የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ዩክሬን ገብተዋል። ከፖላንድ መልስ ህንድ በዓለም ፖለቲካ ላይ ሚናዋ ሚዛን የማስጠበቅ እየሆነ መጥተዋል። የጠቅላይ ሚኒስትር ናሬንድራ ሞዲ የግራ ቀኝን መልከት ፖለቲካ አህያላኑ ህንድን አጣማሪ ለማድረግ ትኩረታቸው እንድትሆን አድርገዋል። በዓለም ላይ ግዙፍ ዴሞክራሲ ከ1.417 ቢሊዮን በላይ ህዝብ፣ የዓለም ቁጥር 5 ግዙፍ ኢኮኖሚና የ172 የኒውክሌር አረጫፎች ያሏት ህንድ የምዕራቡም የምስራቁም የትኩረት ማዕከል ሆናለች። በጂኦግራፊያዊ አቀማመጧም ስትራቴጂካዊነቷ የጎላ ሆኗል። በህንድ ውቅያኖስ ውሳኝ ቦታ ላይ መገኘቷ ከቀሪው ዓለም ጋር ሁለንተናዊ ትስስር ለመፍጠር እድሉንም እንደፈጠረላት ይነገራል። ህንድ ውቅያኖስ ከምዕራብ ኤዥያ፣ ከአውሮፓና ምዕራብ አፍሪካ ጋር ከምዕራቡ የባህር ዳርቻ በኩል ወታደራዊና ኢኮኖሚያዊ ትስስሯን እንድትጠብቅ አድርጓታል። ደቡብ ምስራቅና ምስራቅ ኤዥያን ደግሞ ከምስራቃዊ ዳርቻ ሲያሻት ለመቆጣጠር፣ ስትፈልግ ደግሞ የጦር ሰፈር ለመገንባትና ወታደራዊ ጥምረትን ለመፍጠር እንዲሁም ግዙፍ የንግድ መርከቦችን በቀጠናው ላይ ለማንቀሳቀስ ቁልፍ አገር የመሆኗን ነገር አረጋግጦላታል። ቁልፉን የባህር ላይ መስመርም መያዟ አውሮፓን ከምስራቅ ኤዥያ ጋር ለማስተሳሰር እድሉን ፈጥሮላታል። በህንድ ውቅያኖስም ረዥሙን የባህር ዳርቻ የሸፈነች ቁልፍ የኤዥያ ፖለቲካዊና ወታደራዊ ተዋናይት መሆኗ በዓለም አቀፍ መድረኮች ላይ የራሷን አጀንዳ ለማቅረብ ህንድ አቅም ሆኗታል። ይህ ባለበት አጋጣሚ ጠቅላይ ሚኒስትር ናሬንድራ ሞዲ ዩክሬን መግባታቸው ግንዛቤው ከህንድ ስትራቴጂ አንጻርም ይወሰዳል። ሞዲ ቀደም ሲል ሩሲያ አቅንተው ከፑቲን ጋር ባወሩ ከወር በኋላ በዩክሬንና በሩሲያ ጎረቤት ፖላንድም ቆይታ አድርገዋል። ላለፉት ሁለት ቀናት ማለት ነው። የሞዲ ጉዞ ወደ አውሮፓ የሩሲያና የዩክሬን ጦርነትን ዓላማ ያደረገ ነው። በዚህም ምዕራቡ ዓለም ያለኛ ፈቃድ እንዴት ለሰላም ይወራል እስከሚመስልባቸው ቁጣ በሞዲ ላይ እያሰሙ ነው ተብሏል። በዩክሬን ጉዳይ በዝርዝር ተነጋግረናል። ደስ ብሎኛልም። የእያንዳንዳቸውን ሀሳብ ክብር በተሞላበትና ግንዛቤ ባለው መንገድ ለመስማት ሞክረናል። ጦርነት፣ ውጊያና የታጣቂዎች ጥቃትም ቢሆን ሲከሰት ማንኛውም ሰው እንደ ሰው ለሚያምን ሁሉ ሕይወት ሲጠፋ፣ በተለይም የሕፃናት ሕይወት ሲቀጠፍ ሰቆቃው ይሰማዋል። ያም ሆኖ ንጹሐን ልጆች ሲገደሉ ልብ ይደማል። ሩሲያ ከቻይና ጋር ያላት ግንኙነት የሚያበሳጫቸው ምዕራባውያን ዛሬ ህንድ ተመሳሳይ የፖለቲካ መንገድን መከተሏ ስጋቱን ድርብርብ ያደርግባቸዋል። በዛ ላይ የቻይናው ጠቅላይ ሚኒስትር ሊቺያንግ ሞስኮን በጎበኙበት፣ ፑቲን አዘርባጃን ሄደው በተመለሱበት ወቅት ናሬንድራ ሞዲ ዩክሬን መግባታቸው ፖለቲካዊና ወታደራዊ ትርጓሜ እንዳለው አመላካች ነው። ላለፉት ሁለት ዓመታት የኒው ዳልሂና ሞስኮ የንግድ ትስስር ማደጉ ስጋቶችን ሁሉ እውን ለምዕራባውያን ያደርግባቸዋል። ህንድ የዩክሬንን ጦርነት ተከትሎ ምዕራቡ በሩሲያ ላይ ማዕቀብ ሲጥል እንደ ቻይና ሁሉ የሩሲያን ነዳጅ በገፍ ማስገባቷ ወደ ምስራቅ ያዘመመ አካሄድን በመከተል ንግድንና ወታደራዊ ትብብሮችን ግምት ውስጥ አስገብታም ተጠቃሚም ጠቃሚም ሆናለች። ህንድና ሩሲያ 65.7 ቢሊዮን ዶላር የንግድ ልውውጥ እስከ ግንቦት ያደረጉ ሲሆን ከ2023 ተመሳሳይ ጊዜ ጋር በንጻሬ ሲታይ 33% ብልጫ አሳይቷል። ለዚህም ነው የናሬንድራ ሞዲ ወደ ዩክሬን ብቅ ማለት ምዕራቡን ያላማከረ ነው በሚል አንዳንድ ክሶች የሚነሱት። ዛሬ ግንኙነታችን መገለጫው እጅጉን መልካም የሆነ ስትራቴጂካዊ ወዳጅነት ነው። እርስዎ ለአስቸጋሪ ሁኔታዎች ሁሉ ለሰጡት ትኩረት አክብሮት አለኝ። እርግጥ ነው ከምንም ነገር በፊት በሰላማዊ መንገድ መፍታት ወሳኝ ነው። የዩክሬናውያን ቀውስ በሰላማዊ መንገድ ለመፍታት የሚያደርጉትን ጥረት ጨምሮ ማለቴ ነው። ከሞስኮ ጋር ደልሂ በሩሲያ መራሹ የዩሮኤዥያ የኢኮኖሚ ህብረት ላይ የነጻ ንግድ ስምምነት አካል ከመሆን ባለፈ የጦር መሳሪያ በጋራ ስለሚያመርቱበት ሁኔታ መምከራቸው አደገኛ ትርጓሜ ያለው። ታዲያ ጠቅላይ ሚኒስትር ናሬንድራ ሞዲ የሁለት ቀናቱን የፖላንድ ጉብኝት አጠናቅ ወደ ዩክሬን ሲያቀኑ ተመሳሳይ የፖለቲካ አቋም በሞስኮ አራምደው ነበር። ቆይታቸውም የሁለት ቀናት በክሬምሊን መሆኑ ይታወሳል። ሩሲያ የህንድ አራተኛዋ ግዙፍ የንግድ አጋር በመሆኗ የሞዲና የፑቲን ግንኙነት አንድም በዩክሬን ጦርነት አንድም አሁን ባለው የሀገራት ጎራ ልየታ አካሄድ ስጋቱን ለዋሽንግተን ጭምር አድርጎባታል። ዛሬ ናሬንድራ ሞዲ ኬቭ ናቸው። ሞዲ ዩክሬንን የጎበኙ የመጀመሪያው የህንድ ጠቅላይ ሚኒስትር ያደርጋቸዋል። ያ ማለት ከሶቪየት ህብረት መፍረስ በኋላ በእርግጥ ፖላንድንም ከ45 ዓመታት በኋላ ለመጀመሪያ ጊዜ የጎበኙ የህንድ መሪ ሆነዋልና ሞዲ የደልሂ ፖለቲካም በዛ ቀጠና ከሩሲያ አንጻር መቃኘቱን የሚያመላክትም ያደርገዋል። በሌላ በኩል ሞዲ ምርጫውን ካሸነፉ በኋላ የመጀመሪያ ጉዟቸው ሩሲያ እንደነበር ይታወሳል። የህንድ የፖለቲካ ፍላጎት ሩሲያ ዘመም ሆኗል የሚባለውም ከዚህ አንጻር ነው። ኒው ደልሂ በዩክሬንና ሩሲያ ጦርነት የገለልተኛ አቋም በማራመድ ሁለቱንም ተፋላሚዎች ታረቁ ባይ ናት። በእርግጥ ሞስኮን ማውገዝ አለመቻሏ በምዕራቡ ዓለም ሲያስተቻት ቢሰነብትም አስታራቂ ለመሆን እድሉን ያገኘችው ራሷ ህንድ እየሆነች መጥታለች። በእርግጥ የግድ አስፈላጊ ነው።
በዩክሬንያን በኩል ለሰላም ድርድር ስምምነቱ አለ። በዩክሬን በኩል ሁኔታዎች መልካም ናቸው። በጥቅሉ ሁልጊዜም ቢሆን ከጦርነት ይልቅ የሰላም ንግግር ያስፈልጋል። በፕሬዝዳንት ፑቲን ላይ ሊኖር የሚችል ወምነት ሙሉ በሙሉ ጠፍቷል፣ ተሸርሽሯል። ፑቲን is completely broken and eroded. ሞስኮ የደልሂ ቁልፍ የጦር መሳሪያ አቅራቢ ከመሆኗን በላይ ከቻይና ጋር የገጠማትን የሻከረ ዲፕሎማሲ በሩሲያ ለማመጣጠን እየሰራች ትገኛለች። ህንድ የሩሲያ ኢኮኖሚን ከሚታደጉ ሀገራት ጋር አብራ የምትመደብ እየሆነች እንደመጣችም ይነገራል። ምዕራቡ የማዕቀብ ናዳ ያወረደባትን ሩሲያን ለመታደግ ሩሲያ፣ ህንድና ቱርክ ሚናቸው የጎላ የሆነ መምጣቱ የምዕራቡ ስጋት እውነታ ያለው ያረ ከዋል። ያ ማለት ግን ከራሳቸው የፖለቲካ ግንዛቤ አንጻር ነው። ቻይና የሩሲያን ነዳጅ በመግዛት ቁጥር 1 ላይ በተሰነብተም ዛሬ ህንድ ቤጂንግን አልፋታለች። ሐምሌ ላይ የህንድን የነዳጅ ግዢ 44% የያዘችው ሩሲያ በቀን 2.07 ሚሊዮን በርሜል ነዳጅ አርሰዋለች። ሰኔ ላይ ከነበረው 4.2% ብልጫ አለው፣ 12% ደግሞ ከአመት በፊት ከነበረው። ታዲያ ከሩሲያን ባሻገር የሞስኮ ታሪካዊ ጠላት ከሆኑት ኔቶዎች ጋርም ግንኙነታቸውን ያሳደጉ የመጡት ሞዲ በጦር ሜዳ ችግር አይፈታም የሚል አቋማቸውን አራምደዋል። በፖላንድ በነበራቸው ቆይታ ለጠቅላይ ሚኒስትር ዶናልድ ቱስክም ያረጋግጡላቸው ይሄነው ነው። ኬቭ ሞስኮን በክሩስክ በኩል ድንበር ጥሳ ባስቸገረችበት፣ ክሬምሊንም ጦሩን ላጽፎ የምላሽ እያንቀሳቀሰ ባለበት ሰዓት የጠቅላይ ሚኒስትር ሞዲ ጉዞ መሆኑ ትርጓሜው ብዙ ነው። የአሜሪካ ምርጫ ምናልባት ሪፐብሊካኖቹን ወደ ስልጣን ካመጣ እውነታው፣ ትራምፕ ከኔቶ ጋር ያላቸውን ግንኙነት ማቋረጥ ለዩክሬን የሚያደርጉትን ድጋፍም ማስቆም ስለሚሆን የሞዲ ጉዞ ምክንያታዊነቱ ዋሽንግተን እንደደረሰም አመላካች ሆኗል። ኬቭ ደልሂና ቤጂንግ ከሞስኮ ጎን ናቸው በሚል ክስ ታቀርብ ተሰነብትም፣ ዛሬ ግን ከምዕራቡ ይልቅ ሞዲና ሺ አደራድሮኝ ጥሪ ውስጥ እንድትገባ አድርጓታል። ራሳቸው ዘለንስኪም እምነታቸው ሆኗል። ምንም እንኳን ዲፕሎማሲያዊ መንገዱ አጣብቂኝ የተሞላበት ቢሆንም የናሬንድራ ሞዲ ጉዞ ፖለቲካዊ ትርጓሜው ዓለም አቀፋዊና ምዕራቡን ዓለም የዳሰሰ በዛ ላይ የሞስኮን ሁኔታ ግምት ውስጥ ያስገባ ነው ተብሏል።